አመሰግናለሁ። ሜዲፓ ተብሎ አልተጠየቀም፣ ዘለሌ ተብሎ ነው የተጠየቀውና እንግዲህ እንደ ዘለሌነቴ መልሳለሁ። ስለ ደርግ ነው የተጠየቅኩት። ደርግ ጥሩ ነገር ለመስራት ዝግጁ ነበር ስትል ምን ማለት ነው? ቅድም በግልጽ የጠቀስኩት መስሎኛል። በመጀመሪያ ደረጃ ኢህአዴግና ደርግ በእኔ እምነት እንደ ዘለሌ ነው የምናገረው፣ በእኔ እምነት በብዙ ነገሮች የሚለያዩበት ነገር አለ። በክፉም በበጎም ጎኑ ነው። በበጎ ጎኑ እኔ ከኢህአዴግ ደርግ በሉዓላዊነት ጉዳይ ላይ የተሻለ አቋም አለው ብዬ አምናለሁ። ያን ነገር ለማስፈጸም የሚከተላቸው የነበሩት ነገሮች ጭካኔ የተሞላባቸው ነበሩ። የበሰሉ የፖለቲካ አካሄዶች አልነበሩም። በራሳቸው ችግር ነበረባቸው። እንደ ዘለሌ ሆኜ ስመልሰው ከዚህ በተረፈ ግን ቅድም ለመናገር የሞከርኩት ነገር ምንድን ነው? እናንተ ወደ ሀገር ውስጥ እንድትገቡ፣ ወደ ኢትዮጵያ ውስጥ እንድትገቡ፣ ወደ ሚኒሊክ ቤተ መንግስት እንድትገቡ በራሳችሁ ብቻ አይደለም አስተዋጽኦ ያደረጉላችሁ ነበሩ። ከአስተዋጽኦ ውስጥም የኢትዮጵያ ሕዝብ ከፍተኛውን መስዋዕትነት ከፍሏል። ይሄም የሆነበት ዋናው ምክንያት ደርግ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ የተለያዩ ችግሮች ሕዝብን ቀፍድዶ ይዞ ስለነበረ እና የመጨረሻው ደረጃ ላይም ሕዝብ ደርሶ ስለነበረ ብሶቱ ያ ነው ወደ ሀገር ውስጥ እንድትገቡ አሚን ስልጣን ላይ እንድትወጡ እየጠቀማችሁ እንጂ ኢህአዴግ በራሱ እኔ ብቻ ነኝ ብሎ ሊፎክርበት አይገባም ብዬ ነው ያልኩት። ይሄ ማለት ምን ማለት ነው? ሁላችንም እንደምናውቀው ደርግ እንዲሁም የዓለም የፖለቲካ ሁኔታ መለዋወጥ ደርግ በሰማኒያዎቹ መጨረሻ አካባቢ መካከል ላይ ይዞት የነበረውን የፖለቲካ አካሄድና የተለያዩ ፖሊሲዎችን ለመመርመር የተገደደበት ሁኔታ ላይ አንዱ የፖሊሲ ፕሮብሌም ነበር፣ የደርግ ፕሮብሌም። ከዛ ባሻገር ደግሞ በፓርቲ ደረጃ ኢሰፓን ለማስተካከል በኢሰፓ አባላትና በኢሰፓ አመራር የሚወሰደውን ነገር ለማስተካከል ያደረጋቸው የነበሩ ሙከራዎች ነበሩ ብዬ ነው ያልኩት። ከዚህ ውስጥ ለምሳሌ የኢኮኖሚ ፖሊሲውን ወደ ሚክስድ ኢኮኖሚ የመለወጥ እንቅስቃሴ እያደረገ ነበረ ነው ያልኩት። ይሄ ነው እንግዲህ ወደ ሌላ ነገር የተወሰደው። ከዚህ በተረፈ ግን ደርግ መውደቁ ትክክል አይደለም ያልኩት ወደ አወዳደቁ አያይዤው ነው። ኢህአዴግ የጣልኩት እኔ ነኝ ስላለ ደርግ ደግሞ በኢህአዴግ ብቻ አልወደቅም የሚለውን ነገር ነው ለማብራራት የሞከርኩት። ምናልባት መልሱን በአግባቡ ሰጥቼ እንደሆነ ይሄ ነው የምላሽ። አመሰግናለሁ።